የህግ የበላይነት እንዳይረጋገጥና የሰብዓዊ መብት ጥሰት እንዲከሰት ያደረገው ህገወጥ ድርጊት የሚፈጽሙ አካላት ላይ መንግስት የያዘው የተለሳለሰ አቋም ነው ተባለ። ይህ የተባለው በኢትዮጵያ ሰላምን ማስፈን በሚቻልበት ጉዳይ ላይ አዲስ አበባ ውስጥ በተካሄደ አንድ የምክክር መድረክ ላይ ነው። ሰላማዊ ደበበ ዝርዝሩን ታቀርባለች። በሀገሪቱ በተለያየ አካባቢዎች ከጊዜ ወደ ጊዜ የተባባሰ የመጣው የእርስ በርስ ግጭትና የሰላም እጦት ችግር ከንብረት ማውደም እስከ በርካታ ሰዎች ህይወት መቅጠፍ ደርሷል። ይህንን ችግር ለመቅረፍ የተለያዩ የምክክር መድረኮችም ተካሂዷል። በሰብአዊ መብት፣ በመልካም አስተዳደርና ዲሞክራሲ ዙሪያ የሚሰራው እናት ኢትዮጵያ የበጎ አድራጎት ድርጅት ያዘጋጀውና ዛሬ አዲስ አበባ ውስጥ የተካሄደው የምክክር መድረክም የዚሁ ጥረት አንዱ አካል ነው። ውይይቱ በሀገራችን የሚታዩትን የእርስ በርስ ግጭቶች በመፍታትና ሰላምን በማምጣት ዙሪያ የተካሄደም ነበር። በዚሁ የምክክር መድረክ ላይ የሰብአዊ መብት ባለሙያው ፕሮፌሰር ሲሳይ መንግስቴ አስተያየት ሰጥተዋል። እንደ ፕሮፌሰሩ ገለጻ ደግሞ ለራስ ለቡድንና ጎሳን መሰረት አድርገው የሚመሰረቱ የፖለቲካ ፓርቲዎችም ሆኑ ግለሰቦች የህግ የበላይነትን እንዳይከበር አድርገውታል። በተጨማሪም መንግስት በህገወጥ ድርጊት የሚፈጽሙ ሰዎች ላይ የሚወስደው እርምጃ መለሳለስ ሰብአዊ መብት መከበር ላይ ስጋት ጥሎበታል ብሏል። ግለሰቦች ሳይቀር አምባገነን የሆኑበት ሁኔታ ተፈጥሯል። ግለሰቦች ሳይቀር ለህዝቦች እልቂት፣ ለሰላም መካታት፣ ለሰብአዊ መብት ጥሰት ምክንያት እየሆኑ የመጡበት ሁኔታ አለ። በዚሁ በቀላሉ አንድ መልዕክት በማስተላለፍ ማህበራዊ ሚዲያው ላይ እርስ በርስ ምን ያህል እንድንጠፋፋ አስተዋጽኦ እያደረገ እንደሆነ ማየት ይቻላል። ይሄን ማስቆም የሚችል ይሄን መልክ ማስያዝ የሚችል ጠንካራ መንግስት አለመኖሩ የራሱን አስተዋጽኦ አድርጓል። በውይይቱ ላይ መደበኛ የወጣቶች አደረጃጀትና የህግ የበላይነት በሚል ርዕስ የመነሻ ጽሁፍ ያቀረበው ደግሞ ወጣት ዮሴፍ ከተማ ሲሆን በኤርተኮር አጀንዳን ይዘው በተለያዩ አካባቢዎች የሚፈጠሩ የወጣት ንቅናቄዎች በሀገሪቱ የህግ የበላይነት እንዳይከበር አይነተኛ ሚና ተጫውቷል ብለዋል። ያለመመራት ሁኔታዎችን አደጋ ውስጥ ከቷል። የወጣቶች ንቅናቄ መጥቶ ማለት ለምን ፍትህን በደቦ የማስከበር ፍላጎትን በደቦ የማስከበር በምክክር መድረኩ ላይ የተገኙት የቀድሞ ጦር አባል ብርጋዴር ጄኔራል ካሳይ ጨመዳ በበኩላቸው ወጣቶች ዜግነትን መሰረት ያደረገ ትምህርት ሊሰጣቸው እንደሚገባም አስተያየት ሰጥተዋል። ወታደር እኮ ቀጥረው ማስተማር አለበት። የዜግነት ትምህርትን በትክክል መማር አለበት። እኔ ከወታደር ቤት ያው እዛች በመፈንቅለ መንግስት አልነበርኩበትም እስከወጣሁ ድረስ ወታደር ቤት ጦርነትም ካለ ከጦርነቱም ሰው እየተላከ ይማራል፣ መማር አለበት፣ እውቀቱን ማዳበር አለበት። በተለይ በእንደዚህ አይነት አገር እኛ ባለንበት ሁኔታ ውስጥ የዜግነት ትምህርት ሰብአዊነትን እንዲያውቅ ነጋም ጠባም መማር አለበት። በውይይቱ ላይ ተሳታፊ የነበሩት የማህበረሰብ ክፍሎች በአብዛኛው መንግስት በህገ ወጦች ላይ እርምጃ የመውሰድ ድክመት አለበት ነው የሚሉት። ሰላም እንዲሰፍን ሁሉም የራሱን ግዴታም አልተወጣም ብለዋል። ለምንድን ነው ቀደም ብለን የቤት ስራችንን የማንሰራው? መጀመሪያ እራሳችን ውስጥ ሰላም አለ ወይ? እውነቱን እንነጋገር። በብሔር ሆነ በሃይማኖት የኢትዮጵያ ህዝብ አልተጣላም። የሚያጣሉን የተወሰኑ የፖለቲካ ነጋዴዎች፣ ደላሎች ናቸው። ብሔር ኢኮኖሚ ውስጥ ከገባ፣ ብሔር ሌላ ነገር ውስጥ ከገባ ስትታመስ ትኖራለህ። የራሽያ ዩጎዝላቪያ የገለመሌ ምናምን ቢባል እንዳይገርማችሁ የተዘራ ወደዛ እንድንሄድ ስለሆነ ይሄን የኢትዮጵያን ትልልቅ ታሪኮች የታሪክ ሰዎች፣ የጥበብ ሰዎች፣ የሚዲያ ሰዎች ትልቅ ኃላፊነትና የቤት ስራ እንዳለብን እንድታውቁ ያስፈልጋል። ሁላችን ስራ መስራት መቻል አለብን። ሁላችን እዚህ ተነጋግረን መሄዱ ነው እየሰለቸን ያለን አሁን። የሰብአዊ መብት ተሟጋቹ ኦባንግ ሜቶ የህግ የበላይነትንና የሰብአዊ መብት እንዲከበር ሁሉም አስተዋጽኦ በማድረግ የሀገር ሰላምን ለማረጋገጥ ሊሰራ ይገባል ብለዋል። ልጆቻችን እያንዳንዳችንን አደራ አደራ፣ እቺን ሀገር እስከ ሀገር እንደዚህ ያቆየን ከኛ በፊት የነበሩ ሰዎች መታትነት ስለከፈሉ ነው። እናንተ መስዋዕትነት የከፍላችሁ ነው። ካልሆናችሁ ወደ ቤታችሁ ስትሉ ከዚያሪ ጀምረው ድርሳችሁ ስሙ። የኛ አገር እንዲቀጠል ከውባን ከአቢም ከማንም መጠበቅ የለበትም። ራሴ ድርሻ ከሰራም ራሴ ከድርጅታችን ከሰራን ኢትዮጵያ ለዘላለም የማይኖርበት ምክንያት የለም። እኛ ሰው ሆነን እንኖር፣ ሰው ነንና ኢትዮጵያ ለዘላለም ትኖር።
በመከከሩ ላይ ተገኙ ተሳታፊዎችም የበርካታ ዜጎች ህይወት እየጠፋ አካላዊ መንፈሳዊ ጉዳቶችም ያደረሰና የእምነት ተቋማትንም ሆነ መሰረተ ልማት አውታሮችን ያወደመ የሚገኘው የርስ በርስ አለመግባባት ወደ ከፋ ደረጃ ሳይደርስ ለማስቆም ሁሉም የማህበረሰብ ክፍል ለሰላም ዘብ በመቆም ግዴታውን እንዲወጣ ጥሪ አቅርበዋል።